የስነ ህይወት ትምህርት የባዮሎጂ ትምህርት በጣም ጥሩ ነገር ነው። ምክንያቱም ስለ ተፈጥሮ ነው የሚያስረዳው። ስለ ጽዋት፣ ስለ እንስሳት በአይን ስለማይታዩ በአጉሊ መነጽር በማይክሮስኮፕ የሚታዩትን ህዋሳት መኖር መቻላቸው የተፈጥሮ ስርዓት ምን እንደሆነ የሚያስረዳ ስለሆነ ራስን ማወቅ የሰውነት አሰራር እንዴት እንደሆነ ማወቅ ያካባቢያችን ተፈጥሮ አብሮ ተቀነባብሮ መኖሩ እንስሳት ጽዋት አብሮ መኖራቸው ማየቱ ያንን ስርዓት መረዳቱ ራስን ማወቅ ስለሆነ የስነ ህይወት ትምህርት ወይም ባዮሎጂ ትምህርት በጣም ጥሩ ነው ብዬ እናገራለሁ።